ብዬ አንዳንዱ ኢትዮጵያዊ ከኢትዮጵያውያን በሙሉ የሚሰለፍ ከሆነ በእኔ አመለካከት ለውጡ መደገፍ አለበት። እዚህ ላይ ለውጡ ምን መሆን አለበት የሚለው ላይ የተለያዩ አስተያየቶች የተለያዩ አመለካከቶች ሊኖሩ ይችላሉ። ስለዚህ የመጀመሪያው ነገር ማድረግ ያለብን የተለያዩ አመለካከቶችን ማስተናገድ መቻል አለብን ነው። እያንዳንዱ ሰው፣ እያንዳንዱ ህዝብ፣ እያንዳንዱ ባለስልጣን የተለያዩ አማራጮችን መፈለግ ይኖርብናል። የተለያዩ አማራጮች ነው ያሉት። እነዚህ አማራጮች ሰላማዊና ህጋዊ በሆነ መንገድ አንዱ ጸረሎጥ አንዱ ለውጥ እየተባባረ እንደገና ወደ ነበረው እንዳንመለስ ሰላማዊና ዴሞክራሲያዊ በሆነ መንገድ የተወያየን የሀገራችን እጣ ፈንታ መወሰን ይኖርብናል። የሀገራችን እጣ ፈንታ በጥቂት ሰዎች የሚወሰን አይደለም። ሁላችንም በየደረጃችን እንደየአቅማችን እንደየብቃታችን እንደየስራ ኃላፊነታችን የቻልነውን ያህል መስራት ስንችል ነው። ስለዚህ አስገድነ የኢትዮጵያ ህዝቦች አስገድዳችሁ ያመጣችሁን ለውጥ በመሀል ትታችሁ ልትሄዱ አትችሉም።